ተማሪዎች እንደምን ሰነበታችሁ? ሰላም ሰነበታችሁ? ባለፈው ያየነውን በደንብ አነበባችሁ? ጥሩ ጥሩ ኮንሴፕቶችን ያዛችሁ? መልካም። ስለዚህ ከባለፈው የተያዘ ነው ይሄኛው ደግሞ ሚክስቸርን አይተን ነበር። ሌላው እንዳለ ሆኖ ኮምፓውንድ ኤሌመንት እና ኬሚካል ፕሮፐርቲ ፊዚካል ፕሮፐርቲ እንዳለ ሆኖ ሚክስቸር ግን ይሄ ጋር የተያዘ ስለሆነ ትንሽ እናስተውሰው እስቲ። ሚክስቸር መጀመሪያ ሳብስታንሶች ኬሚካል ፕሮፐርቲ ላይ ተንተርሰን ፒውር ሳብስታንስ እና ሚክስቸር ብለን ከፍለን ነበር። ስለዚህ ፒውር ሳብስታንስ ኤሌመንት እና ኮምፓውንድ ያየ ነው እንዳለ ሆኖ እናንተም አስተውሱትና ሚክስቸርን ግን የለቱ ጋርም ስለተያዘ እናስተውስ። ሚክስቸር ምንለው? It is made up of two or more pure substance. Pure substance ምንላቸው? Element ወይም compound. Compound ከelement ጋር ወይም individual element with element. Compound ከcompound ጋር ሆኖ ሊሆን ይችላል physically. እነዚህ pure substance ምንላቸው? በምን ሚንስ ነው combined የሆኑ? Physically. Other than chemically. Chemically combination ካሰብነ compound ነው. ነገር ግን physical combination ካሰብነ mixture ነው. ስለዚህ ይሄ mixture ደግሞ በእነዚህ በሁለት ክፍሎች ይከፈላል። Homogeneous እና heterogeneous mixture ተብሎ ማለት ነው። ስለዚህ heterogeneous እና homogeneous mixture ልዩነታቸውን እና አንድነታቸውን ስናይ አንድነታቸው ሁለቱም ሚክስቸር ናቸው። ልዩነታቸውን ስናይ heterogeneous mixture ምንድነው? መጀመሪያ መተርጎም ያለብን ወርድን ነው። heterogeneous hetero እና genus hetero ማለት different ማለት ነው። የተለያየ genus mixture ውህድ ማለት ነው። ስለዚህ heterogeneous mixture is a mixture in which component particles can be seen with our naked eye or magnifying glass like microscope አይነት magnifying glass እንደተጠቅመን ወይም አይናችን እንደተጠቅመን መለየት ምንችለው ድብልቅ ወይም ቅልቅል heterogeneous mixture እንላለን ማለት ነው። ለምሳሌ soil heterogeneous mixture ነው። soil ምን እንደተጠቅመን መለየት እንችላለን? ኮምፖነንቶችን soil የሰሩትን አጉሊ መነጽር እንደተጠቅመን መለየት እንችላለን ማይክሮስኮፕን። ለምሳሌ magnifying glass ምንለው አጉሊ መነጽር ማለት ነው። ማይክሮስኮፕ አንዱ magnifying glass example ነው። ሶይል ምን ምን ይዟል? በአጉሊ መነጽር ተጠቅመን ስንለየው ሳንድን፣ አሸዋን ይዟል፣ ክሌይን ይዟል፣ ሁመስን ይዟል፣ ማይክሮ ኦርጋኒዝም የተለያዩትን ይዟል። ማይክሮ ኦርጋኒዝም ለምሳሌ ባክቴሪያ፣ ቫይረስ፣ ይስት፣ እነዚህ የተለያዩ ፋንጊ እነዚህን ማይክሮ ኦርጋኒዝምን ይዟል። ዋተር አለው፣ እርጥበት፣ ኤር አለው፣ ናይትሮጅን፣ ኦክሲጅን፣ ካርበን ዳይኦክሳይድ መሳሰሉት የአየር ኮምፖነንቶች እነዚህ አሉት። ስለዚህ እነዚህን ሁሉችንም ባይሆን ኮምፖነንትን በምን መለየት እንችላለን? በአጉሊ መነጽር። ስለዚህ በአጉሊ መነጽር ወይም በአይናችን አይተን መለየት ምንችለው ቅልቅል ከሆነ heterogeneous mixture እንላለን። ሌላ ኤግዛምፕል ምሳሌ መውሰድ ይቻላል። ጤፍ፣ ገብስ፣ ዳጉሳ፣ ብቅል፣ በቆሎ አንድ ላይ ቢቀላቀል ይሄ heterogeneous ድብልቅ ይባላል። ስለዚህ እያንዳንዳቸውን ይሄ ጤፍ ነው፣ ይሄ ዳጉሳ ነው፣ ይሄ ባቄላ ነው፣ ይሄ በቆሎ ነው ብለን መለየት ምንችለው ስለሆነ በአይናችን heterogeneous mixture ይባላል ማለት ነው። ሁለተኛው የሚክስቸር ክፍል ምንድነው? homogeneous mixture ነው። homo hetero የተለያየ እንዳልን homo ደግሞ uniform ወይም ተመሳሳይ ማለት ነው። ተመሳሳይ ቅልቅል። a homogeneous mixture is a mixture in which component particles cannot be seen with our naked eye or magnifying glass like microscope. And microscopeን ወይም አይናችንን ተጠቅመን ሌሎችንም magnifying glassዎችን ተጠቅመን መለየት ማንችለው mixture ቅልቅል ወይም ውህድ ምንላለን? homogeneous mixture እንላለን። ለምሳሌ ሱከር ሶሉሽን የስኳር ውህድ ሻይ ታውቃላችሁ። ቤት ላይ ሻይ ሲሰራ ውሃ ፍልታችሁ ሻይ ቅጠል ጨምራችሁ ስኳር ጨምራችሁ ካዋሃዳችሁ በኋላ ይሄ ስኳር ነው ከሻይ ውስጥ፣ ይሄ ሻይ ቅጠል ነው ከሻይ ውስጥ፣ ይሄ የውሃ ክፍል ነው ብላችሁ መለየት አትችሉም። ቶታሊ ግን ጣፋጭ መሆኑ ይታወቃል። ጣፋጭ ከሆነ ስኳር አለው ማለት ነው። ፈሳሽ መሆኑ ይታወቃል፣ ውሃ ማለት ነው። ሻይ ቅጠል ከተጠቀማችሁ ቀይ ሲሆን ያቀለው ሻይ ቅጠል አለ ብላችሁ መለየት ትችላላችሁ እንጂ ይቺ ውሃ ናት፣ ይቺ ሻይ ቅጠል ናት፣ ይቺ ስኳር ናት ብለን መለየት አንችልም በአይናችንም ሆነ ሌሎችን ማግኒፋይንግ ግላሶችን ተጠቅመን። ሌላ ሳልት ሶሉሽን እንደ
እንደዚሁ ጫውን ውሃ ላይ بنማማ ይሄ ጫው ክፍል ነው ይሄ የውሃ ክፍል ነው ብለን መለየት አንችልም ማለት ነው ሌላ ብዙ ኤግዛምፕሎችን መውሰድ ይቻላል solution of alcohol with water አልኮል ምን ነው ለምሳሌ አቤት ለምንጠቀመው አረቀ መውሰድ ይቻላል አረቀን ውሃ ጋር بنቀላቀል ይሄኛው አረቀ ነው ይሄኛው ውሃ ነው ብለን መለየት አንችልም ለምን ዩኒፎርም ነው ከሶሉሽን ውስጥ ተመሳሳይ ነው አረቀው የተጨመረችበት አረቀውንም ባረቀነት መተላይ የውሃ ክፍል የላትም ውሃ የጨመረናት ካረቀው ውስጥ እቺ ውሃ ክፍልናት ብለን መለየት ምን ይችላል ፓርት የለችም ማለት ነው ይሄ ሆሞጂነስ ሶሉሽን እንላለን ማለት ነው በአጠቃላይ ሆሞጂነስ እና ሄትሮጂነስ ሶሉሽን ልዩነታቸውን ስናይ ዲኢ ማለት ዲፈረንስ ለማለት ነው difference between homogeneous and heterogeneous mixture አንደኛው homogeneous mixture has uniform composition homogeneous mixture ከኮምፖነንት ከሶሉሽኑ ውስጥ ወይም ከቅልቅሉ ውስጥ ተመሳሳይ ኮምፖዚሽን ነው ይዘት ነው የሚኖረው እቺኛው ከሌናት ምን ነው ነገር የለንም ተመሳሳይ ኮምፖዚሽን ነው የሚኖረው ውህደት ውስጥ ነገር ግን heterogeneous mixture has variable composition heterogeneous ግን የተለያየ ኮምፖዚሽን ነው የሚኖረን ቀደም ኤግዛምፕል እንደሰጠን በቆሎ ዳጉሳ ጤፍ ባቄላ بنቀላቀል ብዙ ጤፍ ካለ ይሄ ጤፍ ፓርት ነው በዝቷል እንላለን ትንሽ በቆሎ ካለ እቺ በቆሎናት ትንሽ ናት ዳጉሳዋ ትንሽ ናት ባቄላ ትንሽ ነው ብለን መለየት እንችላለን እኩል بنአድርግም ይሄ በቆሎ ነው ይሄ ባቄላ ነው ይሄ ዳጉሳ ነው ጤፍ ነው ብለን መለየት እንችላለን ሆሞጂነስ ላይ ግን እንደዚህ አይነት መለየት ምንችልበት አቅም የለንም ሌላ ሁለተኛው ልዩነቱ ሆሞጂነስ ሚክስቸር ሃዝ ዋንሊ ዋን ፌዝ አንድ ፌዝ ነው የሚኖረው ዛት ሚንስ ለምሳሌ ሻይ ውስጥ አንድ ሻይ ብቻ ናት እሺ አንድ ሻይ የምትመስል ብቻ ናት የምትኖረን ከብርጭቆ አጠቃላይ ላይ እቺ ሻይ ቅጠል ናት እቺ ስኳር ናት እቺ ውሃ ናት ብለን ምን ከፍላት ፓርት የላችም ፌዝ ወይም ደረጃ የለንም ነገር ግን ሄትሮጂነስ ብናይ እሄኛው እከሌ ነው እሄኛው እከሌ ነው እሄኛው እከሌ ነው ብለን መለየት ምን ይችላል የተለያዩ ፌዞች ይኖሩናል ማለት ነው ከሁለት እና ከዛ በላይ ፌዞች ይኖሩናል ደረጃ ክፍል ወይም ፓርት ይኖራል ማለት ነው ሶስተኛ ልዩነታቸው ኮምፖነንትስ ኢን ሆሞጂነስ ሚክስቸር ካኖት ቢ ሲን ዊዝ አወር ኔክድ አይ ኦር ማግኒፋይንግ ግላስ ኮምፖነንቶች ይሄን ሚክስቸር ሆሞጂነስ የሰሩ ኮምፖነንቶች አንድ ብቻ ቢሆንም ባይናችን ወይም ባግሉመናጽራችን አይተን ይሄኛው ካሌ ነው ይሄኛው ካሌ ነው ብለን መለየት አንችልም ነገር ግን ሄትሮጂነስ ሚክስቸር ላይ ኮምፖነንቶችን ካሌ ነው ብለን ይጎሉ ከሆነ ባይናችን የረቀቁ ከሆነ በማግኒፋይንግ ግላሳችን ማይክሮስኮፕን ተጠቅመን ሌሎችንም ተጠቅመን መለየት እንችላለን ማለት ነው ስለዚህ ሆሞጂነስ ሚክስቸር ምንድነው ሄትሮጂነስ ሚክስቸር ምንድነው ልዩነታቸው ምንድነው አንድነታቸው ምንድነው የሚለውን በጣም በአጽንኦት መለየት መቻል አለባችሁ አንድነታቸው እንዳልኳችሁ ሁለቶቹ ምንድናቸው ሚክስቸር ናቸው ፊዚካሊ ኮምባይንድ የሆኑ ናቸው ልዩነታቸው እነዚህ ሶስቶቹንም በአጽንኦት ማየት አለባችሁ ሌላ ፊዚካል ኤንድ ኬሚካል ቼንጅ ፊዚካል ፕሮፐርቲ እና ኬሚካል ፕሮፐርቲ ባለፈው ሌሰን ላይ አይተናል አሁን ግን ፊዚካል እና ኬሚካል ቼንጁ ለውጡ ምንድነው የሚለውን እናያለን በተናጠል መጀመሪያው ፊዚካል ቼንጅ አ ፊዚካል ቼንጅ ኢዝ አ ቼንጅ ኢን ዊች alters formation of matter which are not new የሆነ ለውጥ ይኖራል ያ ለውጥ ግን አዲስ አይደለም የነበረውን በምንም physical means መልሰነው ማግኘት የምንችለው ለውጥ ነው ለምሳሌ change in physical state of matter ባለፈው እንዳየን ውሃን በረዶ ብናረግ ወይም ውሃን ብናተነው ይሄ ለውጥ ነው ነገር ግን ብናተነውም ያተነነው ውሃ እናርጋለን መልሰን በፊዚካል ሚንስ ቼንጅ ኦፍ ፊዚካል ስቴት ኦፍ ማተር ያልነ ያጠን ስናጠን ኢቫፖሬሽን ነው ስንመልሰው ደግሞ ኮንደንሴሽን ነው ስለዚህ በኢቫፖሬሽን መልክ ቼንጅ ያረግነውን ውሃ በኮንደንሴሽን መልክ መልሰን እናገኛለን ስለዚህ ይሄ ፊዚካል ቼንጅ ነው ልክ በፍሪዚንግ ሶሊድ ያረግነውን አይስ ያረግነውን ውሃ በምን መልሳለን ሂት ሰጠነው ውሃ እናርጋለን ማለት ነው ውሃ እናደርጋለን ይሄ ፊዚካል ቼንጅ ነው ሌላ ፊዚካል ቼንጅ a substance which undergoes physical change is still the same substance after the change የነበረው የሆነ ፊዚካል ሚንስ እንደተቀመን በንቀይረው ያ substance ነው ያ የነበረው ነው አይቀየርም ነገር ግን
የሳይዙ ቼንጅ ሊኖር ይችላል። ያ ሳይዙ ቼንጅ ግን ፊዚካል ቼንጅ ነው፣ ስቲል ራሱ ነው። ለምሳሌ ፓውደሪንግ ኦፍ ቾክ፣ ቾክን ብንወቅረው ወይም ብንሰባብረው ስቲል ምንድን ነው? ትልቅ ቾክ ነበረ፣ ብንሰባብረው ትናንሽ ቾክ ነው፣ ስቲል ቾክ ነው። ሌላ ዲዞልቪንግ ሳልት ኢን ዋተር፣ ጨውን ውሃ ላይ ብናሟሟ መልሰ ነው ከውሃ ውስጥ ጨው እናገኛለን። በፊዚካል ሚንስ ለምሳሌ ያሟሟነውን ጨው ውሃ ላይ አድርጋ ነው ብንጥደው ሂት ኢነርጂን ተጠቅመን ውሃው ተኖ ያልቃል፣ ጨው ግን እዛው እናገኛለን ማለት ነው። ሌላ ኤግዛምፕል ሜልቲንግ ኦፍ አይስ፣ በረዶ መጀመሪያ ውሃ ነበረ። ውሃ በጣም 0 ዲግሪ ሴንቲግሬድ በታች ሲቀዘቅዝ በረዶ ይሆናል፣ ሶሊዲፋይ ይሆናል። ባለፈው ታስታውሱ እንደሆነ ዋተር ሊኩድ ነው፣ ወደ ሶሊድ ስንቀይር ሶሊዲፊኬሽን ወይም ክሪስታላይዜሽን ወይም ፍሪዚንግ ብለናል። ያ ሶሊድ አይስን ብናቀልጠው ግን ወደ ሊኩድ ይቀየራል፣ ስለዚህ ሜልቲንግ እንላለን። ስለዚህ ያ ሶሊድ አይስን በረዶን ሂት ብንሰጠው ምን ይሆናል? ዋተር ይሆናል። ይሄ ፊዚካል ቼንጅ ነው። ሌላ ኢቫፖሬሽን ኦፍ ዋተር፣ ኢቫፖሬት ብናደርግ ብናተን ነው ይተናል። የተወሰነ እቃ ከላይ ብንጨምርበት የሚያቀዘቅዝ ስፔሻሊ ብረት ነገርን ብንጨምር እዛ ጋ ያርፍና ይቀዘቅዛል፣ ተመልሶ ግን ውሃ ይሆናል። ስለዚህ ይሄ መልሰ ነው ውሃን አገኘን፣ ፊዚካል ቼንጅ ነው እንላለን ማለት ነው። ብዙ ኤግዛምፕሎችን ከአካባቢያቸው ላይ ያለውን መውሰድ ይቻላል። ሌላ ሁለተኛው ቼንጅ ኬሚካል ቼንጅ ነው። ኬሚካል ቼንጅ ኤ ቼንጅ ኢን ማተር ዊች ፕሮዲውስ ዋን ኦር ቱ ሳብስታንስ ዊዝ ኒው ፕሮፐርቲ ኢዝ ኮልድ ኬሚካል ቼንጅ። ስለዚህ አንድ ማተር ተቀይሮ አዲስ ከአንድ በላይ ነገሮችን ቢፈጥር ኬሚካል ቼንጅ ይባላል፣ ወይም ኬሚካል ሪያክሽን በአጠቃላይ እንላለን። ለምን? ሁሉም ኬሚካል ሪያክሽን ኬሚካል ቼንጅ ስለሆነ። በርኒንግ ኦፍ ቻርኮል፣ ከሰልን ብናነደው ከሰል ነበረ፣ ጥቁር ነበረ፣ ዘንድ ሲነድ ከነደደ ካለቀ በኋላ ነጭ ይሆናል። አንጻራዊ ነጭ እንደበረዶ ነጭ አንልም፣ አንጻራዊ ግን ነጭ ነው። ከሰል ጥቁር ነበረ፣ ነገር ግን አመድ ነጭ ነው ከከሰል ጋር ስናወዳደር። ስለዚህ መልሰ ነው አመድን ደግሞ ከሰል ማድረግ አንችልም። ይሄ አዲስ ግኝት ነው፣ ስለዚህ ኬሚካል ቼንጅ ይባላል። ሌላ ራስቲንግ ኦፍ አይረን፣ ረስቲንግ ኦፍ አይረን፣ አይረን ምንድነው ረስት የሚሆነው የሚለውን ስናይ አይረን ኦክሲጅን ጋር ሪያክት ሲያደርግ ኦክሲጅን ጋር ብዙ ጊዜ እርጥበት ካለው ነገር ጋር ብረት ሲገናኝ ዝገትን ያካሄዳል። የዛገውን መልሰን ደግሞ ንጹህ ብረት ማድረግ አንችልም። ስለዚህ ይሄ አዲስ ግኝት ነው፣ ኬሚካል ቼንጅ ይባላል። ሌላ ብዙን መውሰድ ይቻላል። ፈርመንቴሽን፣ ለምሳሌ ጠላ የሚዘጋጀው ቤት ላይ በባህላዊ በፈርመንቴሽን ነው። ስለዚህ ፈርመንቴሽን ሲካሄድ ብቅል፣ ጌሾ፣ የተለያዩ ኮምፖነንቶች፣ ውሃ ነበረ፣ ዘንድ ጠላ ከሆነ በኋላ ብቅልን ብቅል ሆኖ ጌሾን ጌሾ ሆኖ ውሃውን ለይተን ውሃ ሆኖ ማግኘት ከባድ ነው። ስለዚህ አዲስ ግኝት ነው፣ ኬሚካል ቼንጅ ይባላል። ፎቶሲንቴሲስ ኢን ፕላንት፣ ፕላንቶች ምግብ ሲያዘጋጁ ኬሚካል ቼንጅ ነው። ስለዚህ ይሄ አዲስ ግኝት ነው። ካርበን ዳይኦክሳይድ ተጠቅመው ኦክሲጅን አውጥተው ምግብ ሲያዘጋጁ አዲስ ነገር ነው የሚገኘው፣ ኬሚካል ቼንጅ ይባላል ማለት ነው። ሌላ የኬሚካል ቼንጅ እና የፊዚካል ቼንጅ ልዩነቱ ምንድን ነው? አንድነቱ ሁሉም ነገር ከአካባቢ ያለው ነገር ሁሉ ቼንጅን ያካሄዳል፣ ለውጥን ያካሄዳል። ይሄ ቼንጅ ግን ፊዚካልም ሊሆን ይችላል፣ ኬሚካልም ሊሆን ይችላል። ይሄን ለውጥ የሚያካሄደው ምንድን ነው? አካባቢያችን ላይ ያለው ነገር። ኢቭን ኢፍ እኛ በራሳችን ቼንጅ እናካሄዳለን። ፊዚካል ቼንጅ እድገት ስናድግ ህፃን ነበርነ፣ እንጎረምሳለን፣ እናረጃለን እያለ ይቀጥላል። ኬሚካል ቼንጅ ውስጥ እኛ ሰው ነበርነ፣ ከሆነ ጊዜ በኋላ መሞታችን አይቀርም፣ አፈር እንሆናለን። ይሄ ኬሚካል ቼንጅ ነው። ስለዚህ ማንኛውም አካባቢያችን ላይ ያለው ነገር ቼንጅ ማካሄዱ ይሄ ፊዚካላዊም ሆነ ኬሚካላዊም ቼንጅ አንድነታቸው ነው፣ ቼንጅ ያካሄዳል በሚለው ብንይዘው። ልዩነታቸውስ አንድ ፊዚካል ቼንጅ ሪዘልትስ ኖ ቼንጅ ኢን ኬሚካል አይዴንቲቲስ፣ ባላቸው በተሰሩት ማንነታቸው ለውጥ ማያካሄዱ ከሆነ ለውጥ በኋላ መልሰ ነው እሱን የምናገኝ ከሆነ ፊዚካል ቼንጅ እንላለን። ነገር ግን ኬሚካል ቼንጅ ሪዘልትስ ቼንጅ ኢን አይዴንቲቲስ ኦፍ ሳብስታንስ፣ ማንነቱን ቀይሮ አዲስ የሚፈጠር ከሆነ የነበረውን ማናገኝ ከሆነ ይሄ ኬሚካል ቼንጅ ነው። ፊዚካል ቼንጅ
ማንነቱን አይቀይርም። ኬሚካል ቼንጅ ግን ማንነቱን ይቀይራል። ሁለተኛ ኢን ፊዚካል ቼንጅ ኒው ሰብስታንስስ ፎርምድ አዲስ ሰብስታንሶች አይፈጠሩም። ኢን አዲስ ሰብስታንሶች የነበሩት አዲስ ሰብስታንስ ነው አይፈጠሩም። የነበረው ያለ ሆኖ እናገኘዋለን ማለት ነው ከሆነ ለውጥ በኋላ። ነገር ግን ኢን ኬሚካል ቼንጅ ኒው ሰብስታንስስ ፎርምድ የነበረው አዲስ ሆኖ እናገኛለን። ይሄ ኬሚካል ቼንጅ ላይ የተለመደ ነው። የነበረው አዲስ ሆኖ ይፈጠራል ኬሚካል ቼንጅ ከሆነ። ሌላ ሶስተኛ the change is too easy to reverse in physical change በፊዚካል ቼንጅ ጊዜ ለውጡ በቀላሉ ይመለሳል። በምን? በፊዚካል ሚንስ ለምሳሌ ውሃን ካተነን በኋላ በኢቫፖሬሽን አመካይነት ጋዝ ሆነ የሄደውን ውሃ መልሰነው ውሃ እናርጋለን። በምን? በኮንደንሴሽን። ውሃን በረዶ ያረግነውን በሶሊዲፊኬሽን ወይም በክሪስታላይዜሽን አመካይነት አይስ ሆኖ የተቀመጠውን ሶሊድ ውሃ መልሰነው ውሃ እናርጋለን። በምን? በፊውዥን ወይም በሜልቲንግ። ስለዚህ በፊዚካል ሚንስ ሰብስታንሶች ሪቨርሲብል ናቸው በፊዚካል ቼንጅ። ነገር ግን በኬሚካል ቼንጅ ቼንጅ ኢዝ ዲፊካልት ቱ ሪቨርስ ኢን ኬሚካል ቼንጅ ለውጡ አይመለስም። ምን ከሆነ ኬሚካል ቼንጅ ከሆነ መመለስ አንችልም በኬሚካል ሚንስም በፊዚካል ሚንስ። ነገር ግን ለውጡ ይመለሳል የማን ከሆነ ፊዚካል ቼንጅ ከሆነ ማለት ነው። አራተኛው ልዩነታቸው ፊዚካል ቼንጅ ሪዛልት ኢን ኖ ቼንጅ ኢን ዘ ኮምፖዚሽን ኦፍ ሰብስታንስ ይዘታቸው አይቀየርም። ይዘታቸው ለምሳሌ ውሃ ተኖም ጋዝ ይሁን H2O ነው፣ ቀዝቅዞም በረዶ ይሁን H2O ነው ይዘቱ በፊዚካል ቼንጅ ከሆነ። ነገር ግን ኬሚካል ቼንጅ ሪዛልትስ ቼንጅ ኢን ኮምፖዚሽን ኦፍ ሰብስታንስ ሶዲየም ክሎሪን ጋር ሪአክት አድርገን የገበተጫው ሶዲየም ክሎራይድ ብናገኝ ሶዲየም ክሎራይድን መልሰን ሶዲየምና ክሎሪንን በምንም ሚንስ ማግኘት አንችልም። ይዘቱ የተለያየ ነው የሶዲየም እና የክሎሪን በተናጠልና ሶዲየም ክሎራይድ ባንድ ውህድ ላይ። ስለዚህ ቼንጅ ኢን ኮምፖዚሽን ኦፍ ሰብስታንስ ኢንቮልቭ ይደረጋል ማለት ነው ኬሚካል ቼንጅ ከሆነ። ነገር ግን ፊዚካል ቼንጅ ከሆነ ቼንጅ ኢን ኮምፖዚሽን ኦፍ ሰብስታንስ ኢንቮልቭ አይደረግም። መጨረሻው ልዩነታቸው ኢን ፊዚካል ቼንጅ ኢነርጂ ቼንጅ ኢዝ ኖት ነሰሰርሊ ኢንቮልቭድ ፊዚካል ቼንጅ ጊዜ የኢነርጂ ለውጥ ብዙ ጊዜ አይፈለግም። ለምሳሌ ዋተርን በበረዶ መልክ ያለውን ወደ ሊኩዊድ ለመቀየር ሂት ኢነርጂ እንጠቀማለን። መልሰነው በረዶ ለማድረግ ደግሞ ያቺ የተጠቀምናትን ያህል ሪሊዝ እናደርጋለን። ስለዚህ ኢነርጂ ለውጥ የለውም። የተጠቀምነውን ያህል ማስወገድ ችለነው መልሰነው እሱን እናገኛለን ማለት ነው። ነገር ግን ኬሚካል ቼንጅን ስናይ ኢነርጂ ቼንጅ ኢን ዘ ፎርም ኦፍ ሂት ስፔሻሊ ኢዝ ኢንቮልቭድ። ለምሳሌ ፎቶሲንቴሲስን ብንወስድ ሶላር ኢነርጂ ተጠቅመን አዲስ ፕሮዳክትን እናገኛለን ማለት ነው ፕላንቶች ላይ። ስለዚህ a change in heat energy is involved እንላለን ማለት ነው። ስለዚህ ልጆች ዛሬ ካየነው ሚክስቸር በሁለት ከፍለን አይተናል ሆሞጂኔስ እና ሄትሮጂኔስ። ሆሞጂኔስ ምንድነው? ሄትሮጂኔስ ምንድነው? ልዩነታቸው ምንድነው? አንድ የሚያደርጋቸውስ ምንድነው? ሌላውን በደንብ ባጥኖት ማየት አለባችሁም። ሌላ ፊዚካል ቼንጅ ምንድነው? ኬሚካል ቼንጅ ምንድነው? ልዩነታቸው ምን ምንድነው የሚለውን በደንብ አይታችሁ አዋህዳችሁ ዳግም በሌላ ሌሰን እስክንገናኝ ድረስ ሰላም ቆዩ። ለጻይነው ላስተማረን ሰው ግን ከኑ ጀለማ